በአፍሪካ አመራር ለህቀት አካዳሚ ርዕሰ አካዳሚ ዛዲቅ አብርሃ የተመራ የፌዴራል መንግስት የድጋፍና ክትትል ቡድን በምስራቅ ወለጋ ዞን እየተካሄደ ያለውን የጸጥታና የልማት ስራዎችን ጎብኝቷል በዞኑ ያሉ አማራጮችን ለመለየትና ተግዳሮቶችን ለመቅረፍ ታልሞ እየተካሄደ ባለው ጉብኝት በዞኑ በሌቃ ዱለቻ ወረዳ በተፈጥሮ ሀብት ጥበቃ ስራ በንብ ማነብ በውሃ አቅርቦት በአረንጓዴ አሻራ በችግኝ ተከላ ዝግጅት በመንግስትና በህዝባዊ ተሳትፎ እየተተገበሩ ያሉ የተለያዩ ፕሮጀክቶች ና የልማት ስራዎች ተጎብኝተዋል የአፍሪካ አመራር ልህቀት አካዳሚ ርዕሰ አካዳሚ ዛዲቅ አብርሃ የልማት ስራዎቹ ግብ የቤተሰብ ብልጽግናን በማረጋገጥ ረገድ ተጨባጭ ውጤት ማስመዝገብ መጀመራቸውን መመልከት ተችሏል ብለዋል የጅመምር ናቸው በጣም ከፍተኛ ለውጥ እያመጡ መሆኑ ነው ይህ አካባቢ እንደሚታወቀው ለረጅም ጊዜ ስራ መርቆት ቆይቷል ብዙ ሰው ከሩቁ የሚያስበው አሁን ሰላም የለም ልማት የለም ብሎ ነው አሁን ከተረጋጋ በኋላም ብቻ ሳይሆን ኢቭን ከመረጋጋቱ በፊት ሰላም በአንድ በኩል የሰላም ስራ እየተሰራ በሌላ በኩል ደግሞ ከፍተኛ የሆነ የልማት ስራ እየተሰራ ነው የነበረው እዚህ አካባቢ ያለው አመራር እዚህ አካባቢ ያለው ህዝብ ማህበረሰብ ጸረሰማ ም አንድ በኩል እየመከተ በሌላ በኩል ደግሞ እንደዚህ አይነት ትልቅ ስራዎች እየሰራ አሁን ድካም ነው ከተወሰነ አመት በኋላ ግን ብዙ ለውጥ ይመጣል ኤክስፖርታችን ይቀይረዋል በየገበታችን የምናገኘው የምግብ አይነት ይቀይረዋል የስራ ድል ይፈጥራል በአጠቃላይ ኢኮኖሚያችን ያነቃቃል ያሳድጋል በኦሮሚያ ክልል ብሎም በምስራቅ ወለጋ ዞን የህብረተሰቡን ህይወት ለመለወጥ ተግባራዊ የተደረጉ የልማት እቅዶች ውጤት እያመጡ መሆናቸውን ባደረጉት የመስክ ጉብኝት መመልከት መቻላቸውን የኢፌድሪ የእንስሳት ሀብት ልማት ኢንስቲትዩት ዋና ዳይሬክተር ዶክተር አስራ ጤራ ጠቁመው በተለይም በምስራቅ ወለጋ ዞን የተለያዩ ወረዳዎች በአስቸጋሪ የጸጥታ ሁኔታዎች አርያ የሆኑና ለሌሎች አካባቢዎች ደግሞ ተሞክሮ የሚሆኑ ውጤቶችን ማየት ስለመቻላቸው አንስተዋል ዋናነት ጸጥታ ችግር አለባቸው ከተባሉባቸው እና እንዴት ወደዛ አካባቢ ትንቀሳቀሳላችው ሰዎች ስሉን ከነበሩ ዞኖች መጀመሪያው ይሄ ነው ነገር ግን አመራሩ በፍርሃት ሳይሸበብ ጸጥታውንም እያስከበረ ህዝብም ከጎኑ እያሰለፈ እንደገና ደግሞ የተቀመጡ የሀሩ እቅዶች የቁጭት እቅዶችንም እያስፈጸመ መሆኑን ማየት ተችለዋል ና ሁሉም ቢያየው እና እንደዚሁ እዚህ ያለውን እኛ የተመለከት ነው ነገር መጥተው ቢያየው በጣም ጥሩ ነው የሚባለው እና እስካሁን ድረስ ባየነው ነገር እጅግ በጣም የሚያስደምም ስራ ነው ያለው የምስራቅ ወለጋ ዞን ዋና አስተዳዳሪ ዋቅ ጋሪ ነገራ በበኩላቸው በህብረተሰቡና ና በአመራር ቁርጠኝነት ጠንካራ ተሳትፎ በዞኑ በተወሰኑ አርሶ አደሮች ዘንድ ተግባራዊ ሆኑ ለውጤት የበቁትን የተለያዩ የልማት ኢኒሽቲቭች ወደ ሰፊው አርሶ አደር ለማስፋት ይሰራል ብለዋል በልማት እንቅስቃሴው ላይ ትኩረት አድርጎ የታዩት አንደኛው የምርትና ምርታማናት ምርታማነትን ለመጨመር የምደረገው እንቅስቃሴ ምን እንደሚመስል በበጋ ሁለተኛ በተፋሰስ ልማት ስራዎች ላይ ምን ምን እንደተሰራ የታየበት ሁኔታ አለ ማለት ነው ከዚህ ላይ ብዙ ተሞክሮዎች እንደሚወሰድ አበረታች ጅምሮችም እንዳሉ ለወደፊት ሊሰፉ የሚገቡ ልማቶችም እንዳሉ እስካሁን የተሰሩት ደግሞ በመሬት ላይ ያሉት ጥሩ ጥሩ ስራዎች እንደተሰሩ በይቅር ትግበራውም ጋር ታይዞ ያለው ጥሩ ጥሩ ስራዎች እንዳሉ የታየበት ሁኔታ አለ ማለት ነው የፌዴራል ከፍተኛ የስራ ኃላፊዎች በዞኑ የተለያዩ ወረዳዎች በሚያደርጉት የመስክ ምልከታ የተከናወኑ ምርጥ ተሞክሮዎች የሚታዩ ተግዳሮቶች እንዲፈቱ አቅጣጫ ያስቀምጣሉ ተብሎ ይጠበቃል